ትንሽ ሪጀክት ነው። እንደውም በትሪፖቲ ለኛ ጀግንነት አለጀግንነት ማለት አይደለም። ፈሪ ወሽ ሁነት ነገር ምን ትሪፖቲ ማለት አላችሁ በእንደው ባውቃለሁ እሺ። ዲስክሪፕሽን ማለት ከዚህ አንፃር ከተመረጡ ሰዎች አንፃር እኔ ጻረው ጻረው ጀነራል ጀነራል ሲኛ ስንት ፕሬሸር እንዳለበት እንረዳለን። በየጥሙ ከመቀሌ ካልዋ ከሽሪ ይደሙ አንተ ከታደኝ የማይባሉ ነገር ስለዚህ እኔ ይሄን ወታደር ነኝ ያለ ይችላል። ጎበዝ ኤስቴቲክስ ኢዝ ኢምፖርታንት መልክ ኢምፖርታንት ለትግራይ ምን ነገር ያለበት ነገር አለ? ምን ሰዎች ባሻገር መወራት ያለበት? ብዙ መረጃዎች መስጠት አለባቸው። ፈረንጆቹ ምስክርነታቸው መስጠት አለባቸው። በዚህ ይርዱ። ብሩ ያለው ውጭ ነው። ሳጣው ፈረንጆቹ። አይ ሰው ይዋሻል። እንዴ ያለ ሪዘን ለጊዜው ይዘናል። ኢትዮጵያ ነው ማለት ነው። ይልቁ እዛ ላይ ይናገራል። ትንሽ እንትን ማለት አለ። በእኛ በኩል ደግሞ የትግራይ ህዝብ ሁሉ ኢትዮጵያ ጠላት ነው። የኢትዮጵያ ህዝብ ጋር ኮንትራዲክሽን የለውም። የትግራይ ህዝብ ዊል ቶኪንግ አባት አንድ ፓርቲ ነው ሲሆን ሲሆን ፓርቲው ወጣቶቹን ያወጣል። ወጣቶች ለምን አይወጡ እያሉ ሰሩት እያሉ አቦዎች በቃቸው በቃቸው። ራሳዊ ተክላይ ባሉት እቺን ወጃሙ በትለዋል። ህዝቡ ላይ ብዙ ግብር እየጣሙ አሸገሩት ነበር። በጣም በጣም ተሞክሮ ነበር። አሁን ካዝቆ ጋራ ዘያል ስላሴ ጋር አንድ ነገር ይጣሉ ነው ሸዋ ይጠራል እንድመጣ ተብሎ ይባላል። እዚህ ጊዜ አንድ በጣም የሚያማቸው ሽማግሌ ከሌሎች መካከል ሽማግሌው ጋር እኔ ሰውዬ እኮ ጠሩኝ ምን ይሻላል ለዋጋ ወይስ ጀልስ ይላል። ሽማግሌው አንተ ነው ብሏቸው ነው ጌታዬ እኛኮ ዘረፍን እንጂ አላበላንም ጎጃም ላይ ወቀልን ብል ደሽ ዋጃችን ይስላል መቀሌ እንደዚህ አይነት ሽማግሌ የለም። ሽማግሌው እውነት ታሪክ ይነግራል አላበላንም ስንዘርፍ ቢሆን ነው የሚዋጋል ጎጃም ላይ ለልቅ ይደን መስጣል። አሁን መቀሌ እንደዚህ አይነት ሽማግሌ የሚፈጠር ነው ትያለው ብሎ ናቸዋል። ዛሬ ነው በኢትዮጵያዊነት መንፈስ የተጻፈ የፖለቲካ ዲስኮርስ ነው። ዲስኮርስ ብሎታል ነው ዲስኮርስ ማለት ሀተታ ትችግ ማለት ነው። ሴንት ቶማስ አኳይነስ ትልቁ ሲዮሎጂ ነው የሰው ልጅ በሶስት ስርዓተ ደም ውስጥ የሚገኝ ፍጡር ነው ምንናለ ሱማ ቲዮሎጂ ናቸው። አንደኛው ድርጊቱ ስሜቱን ከምክንያታዊነት ጋር አስተካሶ የሚጓዙበት ነው። ምን ላደርግ ምን ልውደድ ምን ልጥላ የቱ ያዋጣኛል የቱ ያዋጣኛል ወዘተረፈ እያለ እያሰላለበት ነው። ሁለተኛው ከፈጣሪ እንዲሁም ከመለኮታዊ ህግጋት ጋር አብሮ ለመጓዝ የሚሞክርበት መንገድ ነው።
ሰው ይላል ሲብልና ማህበረሰባዊ ፍጡር ሳይሆን ብቻውን የሚኖር ደሆኖ ሁለቱ ድባቦች ይወቁት ነበር። የሰው ልጅ ግን የማህበረሰባዊ እንስሳ ወይም ዙም ፖለቲኮስ በመሆኑ የፖለቲካል ስርዓት ያስፈልገዋል። ፖለቲካል ስርዓት ውስጥ የማይኖር ይላል አሪስቶትል እብድ ወይም መላክ ይላል። ሁለቱም ብቻ ናቸው ፖለቲካ ስርዓት የማያስፈልጋቸው። እብዱ አልቆን ሁሉ የሚፈልገው ነገር የለው፣ መላእኩም ደግሞ መላእክ ስለሆነ ሁሉ ስለሆነ ፖለቲካ አይፈልግም ይላል። ፖለቲካ ምንጊዜም ኃይልና የስልጣን በትር ላለበት ክፍል የሚገኝ ሁኔታ ነው። የዚህ ደግሞ ዋናው ማዕከል ወይም ማረፊያ መንግስት ነው። በዚህ ስያሜ ስር የፖለቲካ ኃላፊነት፣ የስልጣን ክፍፍል፣ የዜጎች መብትና ነፃነት እንዲሁም የመንግስት ተገቢ ድርሻና ተግባር ወዘተረፈ ተካቶ ይገኛል። መንግስት ጠንካራ አማካይ አስተዳደር፣ የተጠናከረ አስፈጻሚ አካል፣ በደንብ ተደራጅቶ የሚሰራ ቢሮክራሲና ሰራዊት፣ በተለያየ መንገድ የቀረቡ የህዝብ ተወካዮች ወይም ሸንጎዎች በትንሹ ያዛል። መንግስት ነፃ የሆነ ስልጣን የተሸከመ እንዲሁም ህግ እያወጣ የሚያስተዳድር ሉዓላዊ የሆነ ኃይል ነው። ህገ መንግስቱ ላይ ማንም ህገ መንግስት ላይ የሚያሉ ጨምሮ መንግስት ሉዓላዊ ነው የሚል አናገኝ። በስራ ግን በገቢ ግን እንደ መንግስት ሉዓላዊ ነገር ሊሆን ሲም ያውቃለን። መንግስት ይስላለ ዜጎችስ እንዴት ናቸው? ዜጎች በዘመናዊነት እሳቤ ሉዓላዊነታቸው በተለያዩ ህገ መንግስቶች የእኛንም ጨምሮ የተደነገገ ነው። ለምሳሌ አንቀጽ አንድ ብለን እየጠቀስኩ ነው። የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው። ሁለተኛው ቁጥር ደግሞ ይህ ህገ መንግስት ሉዓላዊነታቸው መገኛ ነው መገለጫ ነው ይላል። ሶስተኛው ሉዓላዊነታቸው የሚገለጸው በዚሁ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውን አማካኝነት ይላል። ሶ ኢትዮጵያ ህገ መንግስት ያለ ምንም ጥርጥር ህዝብ ሉዓላዊ ነው ይላል። አሁን ትልቁ ጥያቄ ላነሳ ነው እናንተ የምታስቡበት፣ በአንድ በኩል መንግስት የህዝብን መንግስት ሉዓላዊ ነው ብለናል፣ በስራ በገቢ በሌላ በኩል ህዝብ ሉዓላዊ ነው ብለናል። እነኚህ ሁለቱ ሉዓላዊ ኤንቲቲስ በኢትዮጵያ ታሪክ በቅርብ ታሪክ ምን አይነት መልክ ይዘዋል የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ ነው በተጨማሪ በአንድ በኩል መንግስት የህዝብን ደህንነት ከውጭና ከውስጥ ከሚነሱ ኃይሎች ለሚያስከብር ጉልበትና አቅም ያስፈልገኛል ይላል። የመሳሪያ ባለቤትነትና በብቸኝነት የያዘ ነው የሞኖፖሊ ባላንስ። እዚህ ላይ ልብ ማባል ያለበት ይህንን ያህል ብቸኛ ጉልበት የያዘ ተቋም ገደብና ልጓም ካልተበጀለ የዜጎችን መብት ለመንገድ በበኋላ የማይበት መንገድ አይሆንም። በመሆኑ ሁለተኛው ዋና ጥያቄ ምንድን ነው? ጉልበትንና መብትን እንዴት አድርገው በኢትዮጵያ አሁን በቅርብ ታሪክ ሲሄዱ የነበሩት ሚኒንግ ባላንስ ተፈጥሮ ያውቃሉ? በማየት እና በራይት ማለት ይሄኛው ሁለተኛው ጥያቄያችን ነው። እስካሁን ድረስ ለእነኝህ ሁለት ጥያቄዎች የኢትዮጵያ ህዝብ ያገኘው ምላሽ እንደሚከተለው ነው። ከሶሲቪ የሰማት ያገኘው መልስ አግኝተናል። ምንድነው መልሱ? ኃይል ጉልበት ለመተግበር የተፈቀደው ሁሉ ለመፈጸም በራሱ የፍቃድ መሰረት ነው የሚል ፍልስፍና ሲገዛ ሊሆን ምን ማለት ነው? ኃይልና ጉልበት በራሱ በቂ ጀስቲፊኬሽን ነው። የሰው ልጅ ኃይልና አቅም ሲኖሩ የመግዛት መብት ተፈጥሮ የለገሰው ጉዳይ ነው። በመሆኑ ፍትህ በእኩያሞች መካከል ብቻ የምትገኝ ናት። ጉልበተኞች የሻሉትን ያህል ይወስዳሉ፣ ተሸናፊዎች መስጠት ያለባቸውን ይሰጣሉ። ይህ ነው ከኋላ ያለው ራሽን ነው። አንድ 27 ዓመት 37 ዓመት ትገዛለች። ኢትዮጵያ ውስጥ በቅርቡ የተካሄደውን ምዝበራ በአቅምና በአሸናፊነት የተገኘ የምርኮ ንብረት እንደሆነ ተደርጎ የተወሰደ ነው የሚል የጸና እምነት አለ። ሰው ራሽናሉ ምንድን ነው? አሸንፈናል፣ ድል አድርገናል፣ አሸንፈን የያዝነው በምርኮነት የመውሰድ መብት አለን ነው።
ለዚህ ምዝበራ ዘረፋይ ምንጭን ቃል ሊመርጣሉ ከመስል ምዝበራ ዲክሽነሪው ሳይብላል ያገር ሀብትና መንግስትን በዘረፈ ዘረፋ ሙስናው ማጭበርበር ብዙ የተበላሸ ነገር አለ። ሙስና ጥፉነት ሊሆን ይችላል፣ መቅሰፍት ሊሆን ይችላል። ይሄ ዘረፋ እንደዚህ አይነት ዘረፋ ነው። አንድ አገር ካልኩ ወደ ሲዘርብ በህይወት ያለበላይ አሁን ስለ ኢትዮጵያነት እያወራን ስለሆነ ክቡር አቶ አዲስ አለማየሁ የዛሬ 25 ዓመት ገደማ የኢትዮጵያዊነት ማህበር ከጓደኞቻቸው ጋር ከነደጃዝማች ገብረሕይወት ጋር ከነተወደድ ገብረሕይወት ጋር ስለ ማህበሩ ዓላማ የተናገሩት ኖ አሁንም ለዶክተር አብይ አህመድ እንደ መልካም እቅድና ምክር ሊሆን ይችላል ይላሉ። የዛሬ 1985 የታተመው ዛሬ 25 ዓመት ምን ይላሉ እየጠቀስኩ ነው። የኢትዮጵያ ህዝብ የሀገሩ የራሱ የታሪኩ የባህሉ የኑሮ ስርዓቱ የስልጣኔው የመብቱና የግዴታው የስልጣኑ ሁሉ ባለቤት እሱ ራሱ በመሆኑ እግዚአብሔር እነኝን ሁሉ ባለቤት አድርጎ ፈጥሮታል። እሳቸው ልክ እንደ ህገ መንግስቱ ህዝብ ለኋላ ነው የሚኖሩት። ሁሉ ነገር ባለቤት እኛ ነን። ሹመኞቹ አይደሉም የሚሉት ነገር አለ። ኤኒዌይ በጣም የሚገርሙ ወንድሞች ናቸው። እንግዲህ ሹመኞች አሉ የሚመሩ አሉ። አንዳንድ ነገሮች ጠቀስ አንድ ወቅት እዚህ ላይ ላወራችሁ ይፈልጋሉ። በፖለቲካል ፊሎሶፊ አንድ ሁል ጊዜ የሚነሳ ጥያቄ አለ። ይህ ጥያቄ ምንድን ነው? ከትምህርት ጀምሮ አሁን የሚነሳው ጥያቄ ማን ይምራ የሚል ጥያቄ ነው። ማን ያስተዳድር? ማን ነው ኃላፊ መሆን ያለበት? ሰሞኑን ዶክተሩ ብዙ ሰዎች ስለመረጡ እስኪ ስለዛ ትንሽ ማለት ይፈልጋሉ። ወደ ዋናው ርዕስ ወደ ሌላው ቀመ ለምሳሌ ለጥንት ግሪካውያን አገር ማስተዳደር ያለበት ወይም ያለባት ከሆኑ ግን ያለባት ማለት አለ። ምክንያቱም ሴቶቹ ናቸው ያለበት ያለባት ብዙ ተመክሮ ያለው ያላት እንደዜጋ ጨዋ በስነ ምግባር የታነሰች የተማረች ሆነ መለማመድ አለ የወንድ የበላይነት ሸይ ሁለተኛ ግሪኮች ዋናው መሪ መሆን ያለበት ወይም ያለባት መምራት የምትችልና መመራት የምትችል መምራት የምትችል ግልጽ ነው መሪ ሆና ተባለ። መመራት የምትችል ማለት ነው ማለት ነው። ግሪኮቹ መመራት የምትችለው ምክር የምትሰማ ሰው የምታዳምጥ ካውንስሉ ላይ ሰዎች የሚናገሩት ግንዛቤ የምትሰጥናት እነዚህ አይነት ወይ ኢትዮጵያ በነገራችን ላይ ኦቨር ዘ ይርስ ማን ይምራ የሚለው ጥያቄ መልስ አላት። የሰበሰብኩት አለ በሬዘሽ አራት ነገር ኢትዮጵያ ያለት እንግዲህ ያን ነገር ነው። ሁልጊዜ ኢትዮጵያ በሚባለበት ጊዜ የሁለተኛ ትን ጥያቄ ብሎ ይመስል የሁለተኛ ትን ምንድነው የትኛው ኢትዮጵያ ነው? አሁን ለምሳሌ ሄሬዲቶስ ላይ መጽሐፍ ቅዱስ ላይ በከሌላ ኢትዮጵያ ውስጥ መጀመሪያ እጃቸውን አውጥቶ የትኛው ኢትዮጵያ ነው? ኢትዮጵያ ናቸው። ግብፅ ጥንታዊ ናት እንደዚህ ያለ ሲባል፣ ፋርሶች ጥንታዊ ናቸው ሲባል፣ የተለያዩ ማህበረሰቦች ጥንታዊ ናቸው የሚል ሲባል ማንም የሚጠይቃቸው ራሳቸውን አይጠይቃቸው ዝም ይላሉ። እኛ ነን መጀመሪያ የሚጠይቀው የትኛው ኢትዮጵያ ለመነሳው ስንቶ እና በኢትዮጵያ አራት ነገር ነገሮች አንደኛ በኢትዮጵያ አመራር ይባላል። ሴትም ሆነች ወንድ ጀግንነት ግሪኮቹ ሞራል ካሬጅ የሚል ሞራል ካሬጅ ጋር የተያዘ ትንሽ ሪጀክት ነው። ምክንያቱም ለግሪኮቹ ለእኛም ጀግንነት አለ ጀግንነት ከነት አይደረስም። ፈሪ መሸሽ እውነትን አያገኝም የሚል ግሪኮቹ እውነት አላቸው። በእኛም በአሁኑ ቃል ይመስለኛል ሆነስ ከዚህ አንጻር ከተመረጡ ሰዎች አንጻር እኔ ጣረው ጀነራል ጀነ ይመስለኛል ስንት ፕሬሽር እንዳለበት እንረዳለት። በየቀኑ ከመቀሌ ከአድዋ ከሽሬ ደግሞ አንተ ከዳተኛ የማይባለው ነገር ስብን ይሄ የኢትዮጵያ ወታደር ነው የሚያለው እዚህ አለ። ብዙ ፕሬሽር ያለበት ሰው አሉ
ሞሽን ይላከ ሁለተኛው አስተዳደርና ፍርድ ትችት የሚመጣ ወይም ያቀ አንደበተሉት ይሆናል ታለስ ሲገለጥ መልሳቱ ወጥቶ ቺዮ ሲጠራ ጉባኤ ሲጠራ በደንብ ማስረዳት የሚችል ለህግ የቆሙ እኔ እዚህ ላይ ሁቱ ከሚሌት ሳንዳርቻለሁ ለህዝብ ውለታ ከዋል ይህንን የኛው ባላባት ቢሮ ደፊኒሽን አጣበን እንትሩ ባላባት ማለት ሰው ቤተሰቡ ለህዝብ ውለታ ከዋል ጠላት ስመጣ ይመከተ ብዙ አስተዳደር ውስጥ የገባ ማለት ነው። በህብረተሰብ ውስጥ ተደማጭነት ያለው እንደ ሽማግሌ መሆኑ ይችል ህዝብ ሲጋጭ ማስታረቅ የሚችል ንጉሰ ነገሥቱ ሂደን እንደዚህ እንደዚህ ያለ ቦታ ተጣልተዋል ሲባል ተደማጭነት ያለው እኔ ሞፋሪያትን በይቻታለሁ። እዚህ ላይ እናም ተበደለ ስለከረሙ በሁለት በገና ሞገስና ደህና እንደ አቀራ ኢትዮጵያ ሪፕሬዘንቴሽን ለኔም ዶክተር አብይ ነው ይችላል አለም ኢትዮጵያዊ ሲነሳ ከላይ ብዙ ማህበር ሲቋቋም ከሁሉ ደዘው የገቡት ይላል ኢትዮጵያዊነት ከሄዶሪክ የሚለው መጽሐፋቸው ለምን ይላሉ የቅርብ ጊዜ ሀገራችን ታሪክ ተመራማሪዎች ናቸው። ኢምፖርታንት ፖይንት መካከል ሊቁ አለቃ ኪዳነ ወልድ ክፍሌ በበኩላቸው ስለ ማህበረሰቡ ስለ ያላቸውን አመለካከት ሲገልጹ ይላሉ ይጠቅሷቸዋል ይላሉ የኢትዮጵያ ህዝብ አንድነት ነፃነትና ልዩነት ያለው ህዝብ ነው ይላሉ። የኢትዮጵያ ህዝብ አንድነት ነፃነትና ልዩነት ያለው ህዝብ ነው። ይህም አሁን ካለንበት አንፃር ስናየው አሁኑ ብሔረሰብ የተባለውን የነገር ስም ከያዘ ጊዜ ደግሞ የታወቀ እንደነበረ እንረዳ ድሮ ነው የሚታወቀው ልዩነታችን። በዚህ ሁኔታ ግን ምን የሚለየ ድሮዎች ምንድን ነው? በዚህ ሁኔታ የኢትዮጵያ የማህበረሰቡ አንድነት ልዩነትን ሳያጠፋው ልዩነት ደግሞ አንድነትን ሳያጠፋው ለብዙ ዘመናት የቀጠለ ነው ነው እንግዲህ እንግዲህ አንድነት ነፃነትና ልዩነት ነው ሲል ንግግራቸው ሲዘጉ እንደዚህ ነው የሚዘጉት። በዚህ ስም ኢትዮጵያዊነት ማለታቸው የታወቁበትና የተከበርንበት የነፃነት እመቤት ኢትዮጵያ በነፃነቷ ለዘላለም ትኑር ይላል። ኢትዮጵያ በአንድነቷ ኢትዮጵያ ለዘላለም ትኑር በሚሉበት ጊዜ ነው ሽማግሌዎች የነበረው ሁኔታ አንስተው ለምሳሌ የኢትዮጵያ አንድነት በኢህአዴግ ሲጠየቅ ለዚህ ነው ኢትዮጵያ በአንድነቷ ለዘላለም ትኑር ብሎ መፈክር ዝም ብሎ የሬዋ ኢትዮጵያ ለዘላለም ትኑር ሱ የፈሪ መፈክር ልንገራል። ሁለተኛ ብላቴና ስላሴ ዝርዝር ነድልቅ ጣሊያን እንደወጣ ነሳሁ የነፃነት ያቃንገብጋሚ የነበረበት ነው። ባንዲራ በታጠፈበት ጊዜ ምታ ምን አነሳቸው ደግሞ ሲዘጉ ኢትዮጵያ በነፃነት ለዘላለም ትኑር። ተመልከቱ አንድነት ሲጠይቅ ኢትዮጵያ በአንድነት ዲፋይንድ ሆነ ጥሪ ይመጣል። የኢትዮጵያ ነፃነት ደግሞ በጣሊያን ሲደፈቅ ኢትዮጵያ በነፃነት ትኑር ለዘላለም ትኑር። አሁን ስሬ ነው የምንለው አሁን ቅድም ሬዲዮና ቴሌቪዥኑ ጋር ስላለ ቴሌቪዥኑ የህዳሴና የብዝሃነት ድምፅ ሆነ። ስለዚህ ወደ ኢትዮጵያ ምንድነው ይሄ መፈክሩ ምንድነው? ኢትዮጵያ በልዩነት ለዘላለም ትኑር ነው። አንድነት ሊባል ምን ያማቸዋል ታውቃለች። ስለዚህ ተረገቡ የኢትዮጵያ ኢቲቪ ሸፈር ዲስኩ ሰሩ ሰላይ ወይ አፋን ኦሮሞ ወይ ሀዲያ ወይ ጉራጌ ሲሰጡ እንደሚግ ለምን ኢቲቪ እንደሚጠራ ምክንያቱም አማርኛ ቋንቋ የሚጥሩ ጎበዞች 27 ዓመት ስልጣን ስለነበራችሁ ይሆናል። አሁን ለምን እንደጠጥሩ አለ አሁን አብይ ጋር እንነጋገራለን። አንዳንድ ነገር ስለ
ትንሽ እንትን ማለት አለበት። በእኛ በኩል ደግሞ የትግራይ ህዝብ ነው ኢትዮጵያ ጠላት ነው። የኢትዮጵያ ህዝብ ጋር ኮንትራዲክሽን ነው ትግራይ ህዝብ። ዊል ቶኪንግ አባውት አንድ ፓርቲ ሲሆን ሲሆን ፓርቲ ወጣቶቹን ያወጣል። ወጣቶች ለምን አይወጡም እያሉ ሰሩት እያሉ አቦዮች በቃችሁ መጽሐፍ ላይ አስደመኝ ትንሽ ግጥም ገጥም ግጥም እወዳለሁ። በድሮ ያልካ ግጥም ደግሞ እንዳለ ቤታቀ ጓደኞች ዛሬ አሉ። ቅድም የሰማነው ግጥም በጣም ወድጀዋለሁ። እንዱ ሰበር ዜና ሲያነብ ነበር ትንሽ ግጥም ሚገርም ሰው ነው የሰው ሊነገራችሁ መሐመድ ኢድሪስ የሚባል ሰው I don't know whether he's alive or not. Is he must have died in the moon of our father's mother. I hope Mr. Idris is alive. Then she didn't know that she was supposed to be a smart one. Bamsak, Bamram, Bassanin, Badabu, Bamasi, Baliba, Babahar, Bahri, Kumu Yaman, Tabu, Yizari, Wadaji, Muazi, Yitana, Yijiri, Wadaji, Bamuda, Solat, Hazana, Yazanabu, Yoa, Ka, Yitoso, Yabarjo, ኦዳንን ወዳጅ ዛሬስ ግራ ገባው ኢትዮጵያዊነቱ በጎሳ ይበለጥ ሲባል አካላቱ አወይ ጊዜ ወዳጅ ማለት ከመታሪክ በመቶ የቀረው ሽገናው ደርሰው ቀረቶ ቀረና እንደ ካች አምና ባህር በባሌ ታችሁ በጎርና እንዲያ እንደዋተተ ባሸንጌ በረሃ በአንዱ ከበሮ አገር እንዲያ እንደዋተተ በ እንቀልፋስ አምባ በማርዳ ሸለቆ እንደዋተተ እንዳለው እንዳለው እግዚአብሔር መንዳንዴ ወረትም አለበት ዘፈን ሲሰለቸው ሲለው ሰሎት የባቢሎን አጥር ሲፈርስ ጎሰኝነት ዋ አለ ቁራ ጥምባንሳን ሲጠራ ፖለቲካው ሰው እንዲህ ያደርጋል። እድሜ ዘልዛላ ነው አጥንት ያስቆጥራል። እብነ በረድ ቆራጭ መቃብር ቢሰራ መጋዘ ደነዙ ውሎ ከመጋዝ ጋር ባለጥ ሰብዙ ቋንቋውን ለመደ ተካኖር ቀጠለ ማስተማር ጀመረ የመጋዙን ቋንቋ እንደዚህ እያለ አ አ አገርህማ ጢ ጢ ጢ ዚዝህማ ጢስ ጢስ አንገትህማ ፈረንጅ ጸጉር ሲቆርጥ የኛ ልጅ አየና አንገት ቆርጥ ገባ ለመቀለዝና አማራ ራስ ያኔ ከክርስቶስ ግማሽ 15 አወጣ ሰውነት ዋጋጣ ግና ቆራጭ አስቆራጭም በአፍረት ሲቀጣ የጥቁሮቹ ፀሐይ ያልዋው መልክና የሀገር አንድነት አንድ ታላቅ ወዳኛ ስምን አልጠራም ቅንጠፋ ቅንጠፋ ናቡድን ስማ አንተ ሙሉ ጨረቃ ልጅ ያረገመህ የዳቸው ጎበና ተነስ ከቀብርህ ናቡድን ስማ አዳን በረኛው የዋሽ ዳላቁ የምጽዋ ደሪ የኢትዮጵያ በረኛ እረ ስንቱ ልጥራ ብቻ አንተ ኡመር ሰመት ሬምስ ዳኛ ና ጉድን ስማ አንተ አቡነ ጴጥሮስ ሰንሰለት በጥሰ ጥምጣሙን ክን አውልቀ መትረየስን ነቅለህ ና ጉድን ስማ በመጋፉ ቋንቋ ኢትዮጵያን ሲያለማ ደቡብ ምዕራብ ደቡብ ምስራቁን ለመደ በመጋፉ ቋንቋ ጭቡን ይሳበደ ኢትዮጵያዊነት መረር ዘላቂው ታፈነ የዘር ፖለቲካ ወጣና ዘመነ በመጋፉ ቋንቋ በሰባራ ሸክላ ጭቡን ይሰፈረ እንደዚህ እያለ ኦ ኦ አገሩኩማ ጢጢጢ ዝኩማ ዚክሲት ዚኩኩማ በጨቆሊስ ጩኸት ዋርካው ተሰንጥቆ ትልቅ ጣውላ ወጣ መቃብር ቤት ሰሪ እብነበረድ ጌጡን በይፋ አወጣ ጉድጓድ ተቆፈረ ማን ሊቀበርበት ያው ዘረኝነቱ በሰራው ይባበት ብዙ ሰዎች ታዲያ ዳቦ ቤት ነው ብለው በሚሰራው ስራ ሰልፍ ይዙ ገባ እስከት ይሳባራ አረመቃብር ነው ተው ተመለስ ይሉት ያላንዳሽ ቅሬታ ዓለምን አለበት ተው ይያደለም ኢትዮጵያዊነት በትንሳኤ ነው ያለ ቀድመ ሞት ተው ይያደለም ኢትዮጵያ ባንዲራ ጨርቅ ሳይታወቀ ቃል ኪዳን ያለበት ሰማይ ላይ ያደረ በፀሐይ በውሃው የተገነባው በሰማይ አዋራ ተው ይያደለም የጎሳ ውስጥ ባህሪ በጋብቻ ባህል በመልካም ታሪክ ሁሉ አባሪ ይልና ኢትዮጵያ ምድር ነው ውስጥም ውጭም ነው የሰው ልጅ ስራ ነው እንደ ጤና አዳም ለልብ ብርት ውስጥ ነው የጎሳ ቅመን ዶሮ ወጥሰሪ የዘር ፖለቲካ መርዛም ቅመም ሆኖ ኢትዮጵያ ማቦካ ቅመም ጣም እንጂ ምግብን አይተካም ተው እንዲህ አይደለም ተው እንዲህ አይደለም።
ሰው እንደ አይደለም የሚያሰው ነው። በጣም አሪፍ ነው።